እኛን በመግደል ኢትዮጵያን ከድህነት የምታወጣት ከሆነ ድርጊታችሁን እንደ ታላቅ በረከት በጸጋ እንቀበላለን። ይህ ጻፌ ትዛዝ አክሊሉ ሀብተወልድ ከመሞታቸው ጥቂት ቀደም አድርገው ለገዳዮቻቸው የደርግ ወታደሮች የተናገሩት ንግግር። ኢትዮጵያ ያለፉት ታሪኮቿ በትክክል እንዳስረዱት ለነጻነቷና ለመብቷ ከጣሊያን ጋር በየጊዜው ስትዋጋ ያሸነፈችው ብቻዋን የተጠቃችሁም ብቻዋን ስለሆነ አገሬ መቼውንም ለሚደርስባት አደጋ ከማንም እርዳታ አገኛለሁ ብላ አትጠብቅም። ዛሬም ሆነ ነገ ነጻነቷን ለመጠበቅ ታሪኳን ለማስከበር አስፈላጊውን ዝግጅት ማድረግ ያለባት እሷ ራሷ ብቻ ነች። የደረሰው ይድረስ ደካማ ሆኜ መታየት አልፈልግም። የሀገሬን ጥቅምና መብት የሚነካ መስሎ ከታየኝ መናገሬን አልተውም በሚሉት ንግግራቸው ይታወቃል። ኤርትራን ወደ ኢትዮጵያ ለማስመለስ ሲከራከሩ የላቲን አሜሪካ ሀገራት ፊታቸውን አዞሩባቸው። አክሊሉ ሀብተወልድ ኮስተር ብለው በዚህ አጋጣሚ ለባልደረቦች የላቲን አሜሪካ ሀገር ተወካዮች በተለይም ለአርጀንቲናው ልዑክ እጅግ በጣም ከባድ ፋይዳ ስላለው ጉዳይ የማስተላልፈው መልእክት አለ። ዛሬ አገሬ ከግብፅና ከላይቤሪያ ጋር ሆና እናንተ ከጣሊያን ጋር በማደም የአፍሪካን ሕዝብ ለመጨቆን የምትጫወቱት ሚና በጥንቃቄ እየተመለከት ነው። በቅርብ ጊዜ ውስጥ ግን እዚህ ያለነው ሶስት አፍሪካውያን ሀገሮች በአስር እጥፍ በዝተን በተባበሩት መንግስታት ድርጅት ውስጥ ተገቢ መቀመጫችንን እንይዛለን። ያን ጊዜ እኛ እንደናንተ ሳይሆን ለዓለም ሰላም ድጋፍና ፍትሐዊ ፍርድ ድምፃችንን እንደምናሰማ ጥርጣሬ የለኝም ያሉት ንግግር ጎልቶ ይጠቀስላቸዋል። ሰላም፣ እንዴት ናችሁ? ይህ አድዋ ሚዲያ ነው። አድዋ ሚዲያ የጸሐፌ ትዕዛዝ አክሊሉ ሀብተወልድን የልደት ቀን አስመልክቶ ለየት ያለ ዝግጅት አሰናብቷል። እስከ ፍጻሜው ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋበዝን። ጸሐፌ ትዕዛዝ አክሊሉ ሀብተወልድ መጋቢት 5 ቀን 1904 ዓ.ም ተወለዱ። በአቤቱ ኢያሱ ዘመን ወዲህ ምድር የመጡት አክሊሉ የሰገሌ ጦርነት ጊዜ የአምስት ዓመት ልጅ ነበሩ። አቤቱ ኢያሱ በዘመናቸው አምስቱን ደንቦች ባሻሻሉበት ዓመት የተወለዱት አክሊሉ የአማርኛ ትምህርታቸውን በራጉኤል ቤተ ክርስቲያን አጠናቀቁ። አክሊሉ ሀብተወልድ የተወለዱት ከአዲስ አበባ 35 ኪሎ ሜትር ርቃ በምትገኘው በቀድሞዋ ደብረ ዘይት በአሁኑ ቢሾፍቱ ወረዳ ወይም ደንቢ በተባለች ቀበሌ ነበር። የአክሊሉ የትውልድ ቦታ አሁንም ድረስ ደንቢ ቀበሌ በሚል ይታወቃል። አክሊሉ የልጅነት ጊዜያቸውን ማለትም እስከ 7 ዓመታቸው ድረስ በቡረቃ ያደጉት በደንቢ ሜዳ በመቦረቅ ነበር። ይህን ሜዳ ዛሬም ሕፃናት ይቦርቁበታል። የአክሊሉና የወንድሞቻቸው ታላላቅ ወንድም አቶ መኮንን ሀብተወልድ ጥቅምት 19 ቀን 1911 ዓ.ም የ25ኛ ዓመት የልደት በዓላቸውን በሚያከብሩበት ዕለት የጉምሩክ ዋና መስሪያ ቤት የሂሳብ ሹም ተብለው ተሾሙ። ወላጅ አባታቸው አለቃ ሀብተወልድ በሞት ከተለዩ 8 ወራት ሆኗቸው ነበር። መኮንን አዲሱን ስራቸው እንደተረከቡ በመጀመሪያ ያላባት ብቻቸውን ለሆኑት ለታናናሽ ወንድሞቻቸው ተጨነቁ። እነዚህም የታላቅ እህታቸው የወይዘሮ ደብሪቱ ልጅ መክበብ ዳምጠውና ወንድማቸው አካለ ወርቅ ሀብተወልድ የ9 ዓመት ልጆች ሲሆኑ ትንሽ ወንድማቸው አክሊሉ ገና የ6 ዓመት ልጅ ነበር። መኮንን እነዚህን ትንንሽ ልጆች አዲስ አበባ አምጥተው ለማስተማር ያስባሉ። ትልቁ ፈተና የነበረው ኃይለኛዋ እናታቸው ወይዘሮ ያደግድጉ ፍልፍሉ የመኮንን ሀሳብ ይቀበላሉ ወይ የሚለው ነበር። ወይዘሮ ያደግድጉ ባለቤታቸው አለቃ ሀብተወልድ ሀብቴነህ ከሞቱባቸው በኋላ ልጆቻቸው በድቁና እንዲያገለግሉ ስለሚፈልጉም የራሳቸውን እርምጃ ወስደው ነበር። መኮንን ሀብተወልድ ይህንን አልሰሙ። አዲሱ ስራቸውን ከተረከቡ ከሁለት ወር በኋላ እናታቸውን ወይዘሮ ያደግድጉን ለገና በዓል እንኳን አደረሰሽ ለማለት ታህሳስ 28 ቀን 1911 ዓ.ም ደንቢ ደረሱ። ነገር ግን ትንንሽ ወንድሞቻቸውን ሳያገኙ ቀሩ። የት ሄዱ ብለው ቢጠይቁ መክብብ፣ አካለ ወርቅና አክሊሉ ወደ እንጦጦ ራጉኤል ተወስደው እየተማሩ ናቸው የሚል መልስ ተሰጣቸው። መኮንን ደነገጡ። እናት ያደግድጉ ፍልፍሉ ልጆቻቸው የቤተ ክርስቲያን ሰው እንዲሆኑ ይፈልጋሉ። መኮንን ደግሞ ልጆች አዲስ አበባ መጥተው ዘመናዊ ትምህርት እንዲማሩ ይመኛሉ። መኮንን እናታቸውን አሸንፈው ወንድሞቻቸውን መውሰድ እንዳልቻሉ አወቁ። ለዚህም መላ ያመጡ ዘንድ የዓመት ያደግድጉ የንስሐ አባት መምሬ ገብረ ዮሐንስን አማላጅነት ጠየቁ። እናት በቀላሉ የሚረቱ አልነበሩ።
በኋላ ቆየት ብለው ትንሹ አክሊሉን ካራጉኤል መውሰድ ትችላላችሁ ብለው ፈቃደኝነታቸውን አሳዩ። መክብብና አካለ ወርቅ ግን ትጋት ስለሚታይባቸው እዚያ ይቀሩ ሲሉ እናት አቋማቸውን ገለጹ። መኩንን ሀብተወልድ የወይዘሮ ያደግድጉ ፍቃድ ከተገኘ በኋላ አክሊሉን ለማምጣት ጥር 11 ቀን 1911 ዓ ም በጥምቀት በዓል እንጦጦ ራጉኤል ሄዱ። አክሊሉም ከወንድሞች ከመክብብና ከአካለ ወርቅ ተለይች ከአንተ ጋር አልሄድም አላችሁ። መክብብና አካለ ወርቅ አክሊል ከኛ አይርቅም አሉ። መኮንን ፈተና ውስጥ ገቡ። እምዬ ያደግድጉ ለአሁኑ የፈቀዱልኝ አክሊሉን ብቻ እንድወስድ ነው፣ ሌሎቻቸውን ከሁለት ወር በኋላ ወስዳለሁ እያሉ ለማባበል ቢሞክሩም ከሄድን በአንድነት ከቀረንን በአንድነት ብለው ሶስቱም በአንድ ድምፅ ተባበሩ። አቶ መኮንንም ሶስቱንም ትተዋቸው ወደ አዲስ አበባ ተመለሱ። ከዚያ በኋላ በሀብተ ወልድ ልጆች ዘንድ የተፈጠረውን ክስተት አምባሳደር ዘውዴ ረታ የቃና ዘገሊላ በዓል ታምር ሲሉ ይጠሩታል። ወይዘሮ ያደግድጉ የዛን ሰሞን አንድ ህልም ያልማሉ። መኮንን ሀብተ ወልድ በክብር ልብስ አሸብርቀዋል። በወርቀ ዘቦ የተለጠፈ ካባም ደርበዋል። ባርኔጣ አድርገው ሶስቱን ወንድሞቻቸውን አስከትለዋል። እናት አሁንም በህልም ዓለም ውስጥ ናቸው። መኮንን ወንድማቸውን አስከትለው ትልቁ ቤተ መንግስት እየዞሩ መሬት እየለኩ ይሰጣሉ። እመት ያደግድጉ ይህን ካለሙ በኋላ ህልም ፈቻል አስፈልጋቸው። የልጆች እድል በመኮንን እጅ መሆኑን ፈጣሪ እንደነገራቸው አመኑ። መኮንን ሀብተወልድ ይህንን ከሰሙ በኋላ ከደስታቸው ብዛት እንቅልፍ አጥተዋል። መክብብ አካለ ወርቅና አክሊሉ ከታላቅ ወንድማቸው ቤት ለማደግ ቅዳሜ ጥር 24 ቀን 1911 ዓ ም ከእንጦጦ ራጉኤል ተነስተው በበቅሎ አዲስ አበባ ደረሱ። ሰኞ መስከረም 20 ቀን 1912 ዓ ም ሶስቱም የሀብተወልድ ልጆች በዳግማዊ ሚኒሊክ ትምህርት ቤት ትምህርታቸውን ጀመሩ። እና አክሊሉ የአንደኛ ደረጃ ትምህርታቸውን ፈጽመው ለከፍተኛ ትምህርት ወደ ፈረንጅ ሀገር እስከተላኩበት ድረስ ወንድማቸው ቤት በኖሩበት 8 ዓመታት ውስጥ ምክር መስጫ የተባለ ፕሮግራም ይዘጋጅላቸው ነበር። በዚህ ፕሮግራም ላይ መኮንን በእነ አክሊሉ አእምሮ ውስጥ የሀገር መውደድ ስሜትና ሀገርን ወደ ስልጣኔ ማራመድ አደራ እንዲሰርጽ ያደርጉ ነበር። በታላቅ ወንድማቸው በአቶ መኮንን ገፋፊነት አክሊሉ ወደ ዳግማዊ ሚኒሊክ ትምህርት ቤት ገብተው የቀለም ትምህርታቸውን ከተከታተሉ በኋላ ወደ እስክንድሪያ በማቅናት ትምህርታቸውን እዚያ በሚገኘው የፈረንሳይ ሊሴ ትምህርት ቤት እንዲቀጥሉ በአልጋ ወራሽ ተፈሪ መኮንን ተላኩ። እስክንድሪያ ከተማሩ በኋላ የልሴ ትምህርታቸውን አጠናቀው ለከፍተኛ ትምህርት ወደ ፓሪስ ሶርቦን ዩኒቨርሲቲ አምርተው ፖለቲካል ሳይንስ ትምህርት ጀመሩ። ሶርቦን በባችለር ዲግሪ እላው ተመርቀው ወጡ። ወዲያው ፋሽስት ኢጣሊያ ሀገራችን ይወርና ወጣቱ አክሊሉ ሀብተወልድ ለውድ ሀገራቸው ነጻነት የአርበኝነት ትግላቸውን በዲፕሎማሲና በገቢ ሰብሳቢነት እዚያው ፈረንሳይ ሀገር ተሰማሩ። አክሊሉ ሀብተወልድ ገና በሃያዎቹ ዕድሜ የመጀመሪያ ሳለ በፈረንሳይ ሀገር ለስልጣን ይሟገቱ ከነበሩ ፓርቲዎች ዘንድ በታዛቢነት እየተገኘ የፋሽስት ፓርቲነት ዝንባሌ ያላቸውንም ይሟገት ነበር። ከዳግም ኢጣሊያ ወረራ በኋላ ከንጉሠ ነገሥቱ ጋር በስደት ባሉበት እንግሊዝ እዚያው ካሉ ወዳጆቹ ጋር በመተባበር ኒውስ ኦፍ ኢትዮጵያ የተሰኘ ጋዜጣ እያሳተመና መላው ሀገር ስለ ኢትዮጵያ እውቀት ሁኔታ በተቻለ መጠን እንዲረዳ ይታገል ጀመር። በዚህ በሳልነታቸው ንጉሠ ነገሥቱ ስለ ሀገራቸው መወረር ለሚያደርጉት ሙግት በሊግ ኦፍ ኔሽን የፊት አውራሪ ተክለ ሐዋርያት ዋና ጸሐፊ አድርገው ሾሟቸው። አክሊሉ በዚህ ሹመታቸው ወቅት የላቫል ሆየት ፓክት የተሰኘውንና የኢትዮጵያን እንደ ሶማሊያ በታትኖ የሚያስቀር ስምምነት ማክሸፋቸው ታላቅ ጀብድ ነበር። የዚህ ስምምነት ፍሬ ነገር የመሃል ሀገሩን ከዳር ሀገር በመክፈል ለጣሊያን ለመስጠት ያቀደ ነበር። ሆኖም ግን ይህንን የውል ረቂቅ አክሊሉ ሀብተወልድ ከወዳጆቻቸው ጋር በመተባበር በሬዲዮ ሴራው እንዲለቀቅ በማድረግ የውል ስምምነቱ እንዳይጸድቅ አድርገዋል። ይህንና ሌሎች ስራዎችን ሲያከናውኑ የቆዩት አክሊሉ ሀብተወልድ በቀዳማዊ ኃይለ ሥላሴ የኤርትራ ጉዳይ ከዳር እንዲያደርሱ ከፍ ያለ ኃላፊነት ተሰጥቷቸው ብዙ ዓመት ከፈጀ ክርክርና የስላ ዲፕሎማሲያዊ ጥረት በኋላ ኤርትራን ከእናት ሀገር ኢትዮጵያ ጋር ሊቀላቅሏት ችሏል። ከዚህ በተጨማሪም የጋምቤላን የአፋምቦንና የኦጋዴን ግዛቶችን አስመልሰዋል። ጸሐፌ ትእዛዝ አክሊሉ በጣሊያን ወረራ ጊዜ አምስቱን ዓመት ሙሉ በፓሪስ የኢትዮጵያ ጉዳይ ፈጻሚ፣ በጀኔቭ በዓለም መንግስታት ማህበር የኢትዮጵያ ጸሐፊ፣ ከድል በኋላም በውጭ ጉዳይ ሚኒስትርነትና እስከ አብዮት ፍንዳታ ድረስ የኢትዮጵያ ጠቅላይ ሚኒስትር ነበሩ። አክሊሉ ሀብተወልድ ትምህርታቸውን ከተማሩ በኋላ ለሀገራቸው ያደረጉት አስተዋጽኦ ከእስከ የሚባል አይደለም።
ጻፌ ተዛዙ በባልደረቦቻቸው ሁልጊዜ የሚመሰገናሉ። ሀገራቸው በታላቅ የድገት ጎዳና ላይ ተራምዳ ማየትን የሚናፍቁ ነበሩ ይሏቸዋል። የኢትዮጵያ አየር መንገድ እንዲመሰረት ያደረጉት ሚና በቀላሉ የሚታይ አይደለም። ጻፌ ተዛዙ አክሊሉ ለ60 ዓመታት ያህል በኢጣሊያ ቅኝ ግዛት የነበረችው ኤርትራን ወደ ኢትዮጵያ ለመመለስ ባለም ሸንጎ ላይ ለ7 ዓመታት ተሟግተው ያልታከታቸው ሰው ናቸው። ጻፌ ተዛዙ አክሊሉ ሀብተወልድ በጣም ታላቅ ያገር ባለውለታ ሁነኛ ሰው ናቸው። በመጨረሻም በዘመነ ደርግ ህዳር 11 ምሽት ላይ ከወንድማቸው ካካለ ወርቅ ሀብተወልድና ከሌሎች 58 ሹማምንቶች ጋር በመትረየስ ጥይት ተረሽነዋል። ሀገርና ትውልድ ቆይቶም ቢሆን የነ አክሊሉ ሀብተወልድን መልካም ስራ ሲዘክሩ ይኖራል። ጻፌ አክሊሉ ሀብተወልድ በዲፕሎማሲው መስክ ለሀገራቸው ባደረጉት ከፍተኛ አስተዋጽኦ ኢትዮጵያን እጅግ እናመሰግናቸዋለን።